እጅግ በጣም አሳዛኝ ዜና። በኢትዮጵያ ፊልም ኢንዱስትሪ በብዙ ፊልሞች ላይ ተሳትፎን ያደረገው ተዋናይ ጌታቸው ወይም ባቡጂ ከዚህ ዓለም በሞት ተለየ። እጅግ በጣም ያሳዝናል። ሌላኛው መረጃ የሽብር ክስ። የፌዴራል ፖሊስ የአቪዬሽን አሰራር ጥሰዋል ባላቸው 6 ተጠርጣሪዎች ላይ የሽብር ወንጀል ምርመራ ተጀመረ። በኢትዮጵያ ፊልም ኢንዱስትሪ በርካታ ፊልሞችን በመስራት የሚታወቀው ተዋናይ ጌታቸው እጅጉ ወይም ባቡጂ ትናንትና ምሽት ከዚህ ዓለም በሞት ተለይቷል። ባቡጂ የሞተው በችግር ምክንያት እንደሆነም እየተነገረ ይገኛል። የሚበላ የሚጠጣ የሚቀመስ ነገርም አልነበረውም። እንዲሁም በገባበት የመጠጥ ሱስ ምክንያት በህመም ሲሰቃይ አንድም አካል እንዴት ነው ብሎ የጠየቀው አካል የለም። በሕክምና ቦታ ሰው አልነበረውም። ለመላ ቤተሰቦቹ፣ ለወዳጅ አድናቂዎቹ መጽናናቱን እንመኛለን። ባቡጂን እንግዲህ ብዙዎቻችሁ ታውቁታላችሁ። በብዙ ፊልሞች ላይ ተሳትፎውን አድርጓል። እንዲሁም ደግሞ በብዙ ሚዲያዎች ላይም በጨዋታው በቀልዱ እናውቀዋለን። ይህንን ዜና በሰማው ጊዜ እጅግ በጣም ነው ያዘንኩትኝ። አንዳንዴ በዙሪያችን ያሉ ሰዎች ስንታመም፣ ስናጣ፣ ሲቸግረን ዞር ብለው የማያዩን ሁኔታ ላይ እንገባለን። ማጣት ከባድ ነው። ማጣት ክፉ ነው። በተለይ ደግሞ ሱሰኛ ስትሆኑ ከሰውነት ተራ ወጣችሁ እንደዚህ ሰውነታችሁ አልቆ ነው የምትሞቱትና ሱስ እጅግ በጣም ዓለም ላይ ካሉ አደገኛና እጅግ በጣም አስቸጋሪ ሲገባበት ደስ የሚል ዘላለማዊ ደስታን የሚሰጥ ይመስላል። ነገር ግን እንደዚህ አክስቶ አጠቁሮን ከማንነታችን ውጪ አድርጎን ከሰው አርቆን ምን ልበላችሁ ብዙ ነገሮቻችን አበሻሽቶ ብዙ ነገሮቻችን አፈራርሶ እንደዚህ የሚያደርገን ደረጃ ላይ ያደርሰናል። ሱስ እጅግ በጣም ከባድ ነው። ባቡጂም እንግዲህ እንደምታዩት እንደዚህ ሰውነቱ ያለቀበት ምክንያት መጠጥ ይጠጣል፣ አስቸጋሪ የሱስ ባህሪ እንዳለበትም በአካባቢው ባሉ ሰዎች መረጃውን አግኝተናል። እንግዲህ ሲሞትም ሆስፒታል ድረስ የሄደም የጠየቀውም አንድም ሰው ከጎኑ እንዳልነበር ብቻውን ኑሮ ብቻውን እንደሞተ ነው የሰማ ነው ማለት ነው። እና መጠጥ ሱስ በአጠቃላይ ከሰውነት ተራ የሚያወጣ እጅግ በጣም አደገኛ ነገር ነው። አንዳንዶቹ እግዚአብሔር ፈቅዶ እድለኛ ከሆኑ ከዛ ሱስ በሰውም አማካኝነት በራሳቸውም ጥረት የሚወጡና ወደ ነበረ ማንነታቸው፣ ወደ ቀድሞ ማንነታቸው፣ ወደ ሰውነታቸው ይመለሳሉ። አንዳንዶቹም ደግሞ እንዲሁ በሱስ ውስጥ ታጥበው ተጠምቀው በዛ ውስጥ ገብተው መውጫው ቀዳዳ ጠፍቶባቸው ህይወታቸውን እስከ ማጣት በበሽታ እስከ መያዝ ይደርሳሉ። ብቻ በጣም ያሳዝናል። ባቡጂን እንደምታዩት በጣም የሚያሳዝን ልጅ ነው። እውነት ለመናገር ሙያ አለው፣ ይሰራል። ግን ቢያንስ ከዚህ ሱስ ውስጥ አንድ ሰው እኔ በቃ በህይወቴ የምመኘው ነገር አንዳንዴ ድንገት በቃ ሳያስቡት ሱስ ውስጥ የገቡ ሰዎች አሉና እነሱን መርዳት፣ ማስወጣት፣ ካሉበት ሱስ ማላቀቅ እፈልጋለሁ። ደግሞ ይደረጋል፣ ይሆናል። የምሬን ነው። እንችላለን፣ እንደዛ ማድረግ እንችላለን። እና ሀሳቡ ካላችሁ አሁንም ያሉ ብዙ ሰዎች በአካባቢያችን በዙሪያችን ከምንሸሻቸው ሱሰኛ ነው ሱሰኛ ናት ብለን ከምንተዋቸው ከምናርቃቸው ከምናገላቸው ቀረብ ብለን ችግሮቻቸውን ተረድተን ብንጠይቃቸውና ካሉበት ሱስ ካሉበት ጭንቀት ቢወጡ ወደ ራሳቸው እንዲመለሱ ብናግዛቸው ከፈጣሪም በሰው ዘንድም ትልቅ ጥቅም እናገኛለን፣ ትልቅ ዋጋ ይኖረናል ብዬ አስባለሁኝ። ባቡጂ እንግዲህ እጅግ በጣም ነው ያዘንኩትኝ። ነፍስ በሰላም ትረፍ። የሆነ ሰው የሚያግዝ ሰው ብታገኝ ኖሮ ጥሩ ነበረ። የምትሰራው አላነሰም ነበር። ፊልሞችን ትሰራለ፣ ገንዘብ ገቢ ታገኛለ። በዛ አብቃቅተ ለራስ የሚበላ ነገር ብታደርግበት ኑሮ ከሱስ ውጪ ለሱስ የሚሆነውን ነገር ለምግብ አድርገው ቢሆን ኑሮ ብዬ አሰብኩ፣ ተመኘው። ግን እንግዲህ የፈሰሰ ውሃ አይታፈስም አይደለ? አይመለስም። እንግዲህ ነፍስ በሰላም እንድታርፍ እመኝልሃለሁ። ነፍስ ይማር። ለወዳጆቹ ለአድናቂዎቹ መጽናናትን እመኛለሁ። ባቡጂን እንግዲህ ሁልጊዜ ስታዩት በጣም በብዙ ሰዎች ተከቦ እነዛን በጣም ትልልቅ አንጋፋ አርቲስቶች ራሱ በአካባቢው ሆነው በዙሪያው ነበሩ። በቀልዶቹ እየሳቁ ሙድ እየያዙበት፣ እሱም በጨዋታው በቀልዱ ይታወቅ ነበር። በታመመ በደከመ ጊዜ፣ በሱስ ውስጥ በገባ ጊዜ ግን ማንም ሰው ዞር ብሎ አላየውም። ከሌለህ የለህም ነው አባቴ።
ከሌለ የለም እዚህ ምድር ላይ በጣም ከባዱ ነገር ከሌለ የለም ማንንም ዞር ብሎ አይህምና ብትታመም ብትሞት ማንንም ጉዳዩ አይደለምና ለራሳችን ራሳችን ነው ዘብ መቆም ያለብን ራሳችን ራሳችንን መጠበቅ ያለብን ከፈጣሪ በታች በያስባለው ሱሰኛ ሰዎች ከዚህ ልጅ መማር አለባችሁ ከሱሳችሁ እንድትላቀቁ እንድትወጡ ሞክሩ ሞክሩ ደሞ ይቻላል የማይቻል ነገር የለምና አልችልም ብላችሁ ዝም አትበሉ ሌላኛው ደግሞ ውድ የቻናሌ ቤተሰቦች ጆን ዳንኤልን ጨምሮ ስድስት ጓደኞቹ እንግዲህ በሽብር ወንጀል ተጠርጥረው ምርመራ እየተካሄደባቸው ይገኛሉ። የፌደራል ፖሊስ ሰሞኑን ከአዲስ አበባ ወደ መቀሌ ጉዞ በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራር በጣሰ መንገድ ግርግር ወከባ በፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታውቋል። ተጠርጣሪዎቹ እንግዲህ ዮሐንስ ዳንኤል ወይም ጆን ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንደሰን፣ ኤልያስ ድርባ፣ ይዲዲያ ነጻነት፣ ኤሊን ክንፈ ናቸው። የፌደራል ፖሊስ ወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው እነዚህ ተጠርጣሪዎች ተፈጥሮ በተፈጠረው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም እየተባለ አስገድዶ ለማስገድ የፈጠሩት አምባጎሮ በወንጀል ህጉ ተጠያቂ ያደርጋቸዋል ተብሏል። የፖሊስ ምርመራው ቡድን ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልእኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀልም መጠርጠራቸውን ነው የሚያመለክተው። በወቅቱ የአየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸኗቸውም ድብቅ አጀንዳቸውን እያራመዱ በመሆናቸው አሻፈረን ማለታቸውንም በምርመራ መዝገቡ አካትቷል። ማህበራዊ ሚዲያን ለበጎ ተግባር በመጠቀም ሲገባቸው የአገር ኩራትና የራሳቸውን ንብረት የሆነውን አየር መንገድ ማንቋሻሻቸው አሳዛኝ ተግባር ስለሆነ የፌደራል ፖሊስ ወንጀል ምርመራ ቢሮ ገልጿል። በመሆኑም እነዚህ በቁጥጥር ስር የሚገኙ ስድስት ተጠርጣሪዎች ቢሮ በመተላለፉ የሀገር ውስጥ እና ዓለም አቀፍ የበረራ አሰራር ጥሰት ብሎም በሽብር ወንጀሎች የምርመራ መዝገብ ነሐሴ 22/2016 ፍርድ ቤት እንደሚቀርቡ ለማወቅ ተችሏል። እንግዲህ ይሄን የሆነው ሁላችሁም ሰምታችሁታል፣ ቪዲዮ ላይ አይታችሁታል። ብዙዎቻችሁም ላይቭ ላይ ስትከታተሉ ነበረ። ከ30 ምናምን ሺ በላይ ህዝቦች ላይቭ ላይ ስትከታተሉ ነበር። እኔም ነበርኩኝ በወቅቱ። አንዳንዴ ለአምስት ደቂቃ መታገስ አቅቶን አምስት አመት ሰርተን ወይም ደግሞ አምስት አመት ኑረን የማንወጣው ችግር ውስጥ እንገባለን። እና እነ ጆን ዳንኤል እንግዲህ በሰዓቱ የነበረውን ወከባ የነበረውን ግጭት አይታችኋል። የታወቀ ነው። ለብዙ ሰዓታት ከኤርፖርት ያለ ምንም ምግብ ያለ ምንም መጠጥ ህጻናቶች ባሉበት ኢቭን ከኤርፖርት ብቻም ሳይሆን ፕሌን ውስጥ ከተቀመጡ ራሱ ሰዓታት አልፏቸዋል። እና በዛ ምክንያት እንግዲህ ስሜታዊ ሆነው ነበር። የሚሄዱበት ስራ ነበራቸው። በተለይ ጆን ዳንኤል እንግዲህ በዓሉን በተመለከተ ሙዚቀኛ ነው። ሙዚቃውን ለማቅረብ ሰዎችን ለማዝናናት ወይም በበዓሉ ለመታደም ነበረ ጉዟቸውን ሲያደርጉ የነበሩት፣ ግን ያልሆነ ሰጣ ገባ ውስጥ ገቡ። እንግዲህ ብዙ ሚሊየን ህዝብ ተከታይ ያለው በትንሹ እንግዲህ ከ30-40 ሺህ በላይ ህዝብም ላይቭ ላይ የነበረውን ሁኔታ ሲከታተል ነበረ። ግን እዛ ጋር እንደ ተረዳሁት ነገር ጆን ዳንኤል ዮኒ ማኛን አስገብቶት ነበር። ዮኒ ማኛም እንግዲህ ስለ ኤርፖርቱ አንዳንድ ነገር ለመናገር ሲጀምር በእንግሊዘኛ ኖ፣ ይሄ የሀገራችን ጉዳይ ስለሆነ እዚሁ መፍታት ውስጥ ለውስጥ መፍታት የምንችለው ነገር ነው፣ ስለዚህ እባክህ በእንግሊዘኛ አትናገር በማለት እንግዲህ ጆን ዳንኤል አስቁሞታል፣ ዮኒ ማኛን ማለት ነው። በሰዓቱ እኔም ነበርኩኝ እና አሁን ብዙዎቹ ሙድ እያያዙበት ጆን ዳንኤልንም ከ2 ዓመት እስከ 15 ዓመት የእስር ጊዜ ይጠብቀዋል እያሉ የህግ ባለሙያዎችም እንዲሁም ግለሰቦችም እየተናገሩ ይገኛሉ። እኔ በበኩሌ እነዚህ ልጆች ወጣቶች ናቸው፣ በጊዜው አለ ባለመግባባት የማይወጡት ችግር ውስጥ ገብተዋል። እኔ እንጃ እስከ መታተር ይደርሳሉ ብዬ አስቤም አላውቅም ነበረ። ነገር ግን አጋጣሚው አንድ ቀን መታገስ አቅቷቸው እዛው አድረው ሆቴል ተሰጧቸው ከፕሌኑ ወርደው ሌሎችም ነበሩ። አውሮፕላኑ እንዳለ የሞላ ህዝብ ነው ሲጮህ የነበረው አንድ ላይ። ግን ጆን ዳንኤል ትልቅ ጥፋት ያደረገበት ነገር ላይቭ ላይ ማስተላለፉ ነው። ላይቭ አታስተላልፍ አጥፋ ቢባልም ስልኩን መዝጋት አልቻለም። ብዙዎቹም እንግዲህ ሪከርድ እያደረጉ ቪዲዮዎችን በሶሻል ሚዲያ አሰራጭተዋል ማለት ነው። ያ ነው እንግዲህ ችግሩን የባሰ እና የከፋ ያደረገባቸው። እነዚህ ልጆች በጣም ገና ወጣቶች ናቸው። ባለማወቅ የማይወጡት ችግር ውስጥ ገብተዋል። ለብዙ ሰዎች እንግዲህ
ማስተማሪያ ይሆናል ብዬ አስባለሁ። መጀመሪያ አንድ ነገር ከማድረጋችን ከመናገራችን በፊት 2-3 ጊዜ ማሰብ እንዳለብን ተረድቻለሁ። ጆን ዳንኤል እንዲሁም ጓደኞች ሌሎችም እንግዲህ ባላሰባችሁት ባልጠበቃችሁት መንገድ እናንተ በዓልን ለማክበር ነበር ከቤት የወጣችሁት፣ እየተዝናናችሁ ነበር፣ ጥሩ ጊዜ እያሳለፋችሁ ነበረ። ነገር ግን አብረዋችሁ የወጡ ጓደኞቻችሁ ቀድመው መቀሌ ማረፋቸውን ስትሰሙ በዛን ሰዓት ስሜታዊ ሆናችሁ ያልሆነ ነገር ተናግራችኋል፣ የማይደረግ ድርጊትም አድርጋችኋል። አዎ ጥፋት አጥፍታችኋል። ግን እኔ ይታሰሩ ይከሰሱ የሚለው ነገር እኔ ድንገት የተፈጠረ ነገር ስለሆነ አንዳንዴ ሰው የሆነ ነገር ሲያጋጥመው እዛው ላይ ለመቀጥቀጥ ነው። ብዙ ተከታይ ያለው ቲክቶከር ነው፣ ብዙ ተከታይ ያለው፣ ብዙ ወዳጅ አለው፣ ብዙ አድናቂ አለው። ግን በችግሩ ሰዓት ማንም ሰው ከጎኑ የቆመ የለም። አንዳንድ ጓደኞች አሉ በጣም በሚቆጠሩ በጣት የሚቆጠሩ ከዛ ውጭ ያሉት ሙድ ሲይዙበት እንዲሁም እንዲታሰር ሲመኙለት ነው እያየው ያለሁትኝ። እና ይሄ ቀን ያልፋል። አንዳንዴ የሆነ አጋጣሚ ይኖራል። ብቻ ግን በጣም ነው ያሳዘኑኝ እንደ ራሴ። በእርግጥ ትልቅ ጥፋት ነው ያጠፉት፣ ይህንን አልዋሽም አልክድም። ብቻ ግን በሰላም እንዲፈቱ በይቅርታ እሱ ያበላሸውን ስም የኤርፖርቱን የአየር መንገዳችን ስም ያበላሸውን በብዙ ተከታይ ድጋሚ ለእነሱ አድቨርት ማስታወቂያ በመስራት እንግዲህ አየር መንገዱን እንዲክስና የኢትዮጵያን ሕዝብም ይቅርታ እንዲጠይቅ ቢደረግና የምህረት ቢደረግላቸው ብዬ እንደኔ መልእክቴን አስተላልፋለሁ። ያደረጉት ነገር ትክክል አይደለም። አዎ ግን ለሌሎችም ማስተማሪያ ይሆናል። ለመጀመሪያ ጊዜ ነው እኔ ፕሌን ውስጥ እንደዚህ አይነት ጭቅጭቅ በሶሻል ሚዲያ ያየሁትኝ። እነሱም የመጀመሪያቸው ነው። ብቻ ግን አንዳንዴ መብታችንና ግዴታችን ማወቅ አለብን ብዬ አስባለሁኝ። ባለማወቅ ይህንን ነገር አድርገዋል። ስለዚህ ይቅርታ የሚደረግባቸውን መንገዶች ቢፈለግና እነሱ ያጠፉትን ስም ወይም ደግሞ አየር መንገዱ እንግዲህ ለሰው አስተላልፋል በሚል ነው፣ ስማችን አጥፍታል በሚል ነው ዋናና ትልቁ ክሳቸው። ያንን ደግሞ መካስ ይችላል። በብዙ ሚሊዮን ተከታይ ያለው ልጅ ነው። ያንን ነገር አድቨርት ማስታወቂያ በመስራት እንግዲህ ስማቸውን ቢያስተካክልና ማስታወቂያ ቢሰራላቸው የተሻለ ይሆናል ብዬ አስባለሁ። የእኔ ግምት ነው። እንግዲህ ከህግ የሚበልጥ የለም፣ ከህግ የሚያመልጥ የለም። ህጉ የሚለውን ደግሞ እንሰማለን። ነገ እንግዲህ ወደ ፍርድ ቤት ቀርበው ቃላቸውን እንደሚሰጡ እየተጠበቀ ይገኛል። በዓል ለማክበር ወጥተው እንግዲህ እስር ቤት ነው ያሉት። እስከ ዛሬ 3 ቀን ሞልቷቸዋል። እጅግ በጣም ያሳዝናል። ከባድ ነው በጣም።